ታቻል ከሰዓቱ የቢዝነስ መረጃዎች ጋር ሞላ ለማየው ነኝ ባላትን አስመርክቶ ተፈላጊነታቸው የሚጨምር ምርቶችን አቅርቦት ለማሳደግ እየሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ በግብይት ወቅት የሚስተዋሉ ህገወጥ ድርጊቶችን ለመከላከል ህብረተሰቡ ድርሻውን እንዲወጣም ጥሪ ቀርቧል መሐመድ ራህማቶ በተለይ ሃይማኖታዊ በዓላትን በማስመልከት እንደ ሽንኩርት እንቁላል ዶሮ የእርድ ከብት ጤፍና ዱቄት ያሉ ምርቶች ፍላጎት እንደሚጨምር ይተበቃል ከዚያ አቋያ መጪውን የፋሲካ በዓል ምክንያት በማድረግ የምርት አቅርቦት እጥረት እንዳይፈጠር ሰፊ ስራ እየተሰራ እንደሆነ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ቢሮ ኃላፊ አቶ መስፍን አሰፋ ገልጸዋል በዋናነት ጤፍ ከዳቦ ጋር ተይዞ ደግሞ የስንዴና የስንዴ ዱቄት አቅርቦትን ለቀባለ ደረጃ ያሳደግንበትና ምርቱ በሰፊ ሁኔታ እየቀረበበት ከገበያው በተሻለ ሁኔታ ከዛው ደግሞ ገበያውንም ከዚህ በፊት ከነበረው የዋጋ ግሽበት ወደ ታች የተሳበበትና የገበያው ዋጋውም በዛው ልክ የቀነሰበት ሁኔታ ያለ ሸማች ህብረት ስራ ማህበራት ብቻ ሳይሆን ማለት ነው ከዛው እጪ ከባል ጋር ተይዞ ፍላጎታቸው መጨመር እንደ አትክልት እንደ ሽንኩርት ያሉ የእንስሳት ተዋጽኦዎች በተለይ ዶሮ እንቁላል ከቅቤ ጋር ተይዞ ያሉ ምርቶችን ፍላጎት ሰፋ ባለ ሁኔታ የሚያድግበት ሁኔታ ስላለ ያንን አቀርቦት ለማሻሻል ከክልሎች ጋር ትስስር ፈጥረን ምርቱን በማስገባት ላይ እንገኛለን ከዘይት አቅርቦት ጋር በተያያዘ የሚስተዋለውን ችግር ለማቃለል 3 ሚሊዮን ሊትር ዘይት በቅርቡ ለሸማቾች እንደሚሰራጭ አቶ መስፈን ተናግሯል ለከተማችን በቀጥታ በሀገር ውስጥ ምርት ከፊቤላ የሚያመርተው ከ3 ሚሊዮን አካባቢ 3 ሚሊዮን አካባቢ የሚሆን ምርት በቀጥታ ለከተማችን እንዲቀርብ እየተደረገ ያለበት ሁኔታ ነው ያለው ከዛው እጪ ደግሞ ያለውን ያቀርቦት እና ፍላጎት አለመጣጣል መሰረት በማድረግ የፌደራል መንግስት የማይክሮ ኢኮኖሚ ኮሚቴ በቅርብ ያሳለፈው ውሳኔ አለ በተለይ በፍራንኮ ቫሉታ እነዚህ መሰረታዊ ምንላቸው ምርቶች ወደ ሀገር ውስጥ እንዲገቡ የፈቀደበት ሁኔታ ስላለ ያ በቀጣይ ግዚያቶች ውስጥ የሚስተካከለና አቅርቦቱ የሚሻሻልበት ሁኔታ ነው ያለው ከዛው እጪ ግን እንደዚህ በዝቅተኛ ዋጋ የሚቀርበው የሀገር ውስጥ ምርት እየቀረበ ያለበት ሁኔታ ነው ለየክፍለ ከተሞችም ድልድል ተደርጎ በዚህ ለባል ወቅት የዚህን ቀጣይ ሳምንትን ጨምሮ ምርት ኦልሞስት ከ2.7 ሚሊዮን በላይ ምርት ኦልሞስት እንዲቀርብ እየተደረገበት ያለ ሁኔታ አለ ይሄኛው ብቻ ማለት ነውና ከዛ በተጨማሪም የከውጭ የሚገባው ምርት እየቀረበ ያለበት ሁኔታ ስላለ በተለይ ከባል ጋር ተያይዞ ምንም አይነት ጥረት እንደማያጋጥመን ተስፋ እናደርጋለን የእርድ ከብት አቅርቦትን በበዓላት ወቅት በበቂ ሁኔታ ለማቅረብ ከአርብቶ አደሮች ጋር የገበያ ትስስር በማድረግ ዝግጅት መጠናቀቁም ተገልጿል። ከተማችን ላይ 143 የሚጠጉ የሸማች ህብረት ስራ ማህበራት ሱቆች አሉ። እነዚህ ሱቆች ከ250 በላይ የሚጠጉ የስጋ ምርት የሚቀርብባቸው የልኳንዳ ቤቶች አሏቸው። ከዛ ውጪ በከተማችን በግል ባለሀብቶች የሚንቀሳቀሱ የልኳንዳ ቤቶች አሉ። በዋናነት በሸማች ህብረት ስራ ማህበራት በኩል የሚቀርቡ ምርቶችን ከክልል አርብቶ አደሮች ጋር ከሚያደልቡ አካላት ጋር ትስስር ፈጥረን ለነዚህ ልኳንዳ ቤቶች በቂ የሆነ ምርት እንዲቀርብ ትስስር ፈጥረን ነው ሙስት ግብይት ስርዓቱ ውል ተገባብቶ ግብይት ስርዓቱ እየተፈጸመበት ያለው ሁኔታ ነው ያለው። ከግብይት ጋር በተያያዘ የሚያጋጥሙ ህገወጥ የንግድ ድርጊቶችን ለመከላከል ግብረ ኃይል ተቋቁሞ የተጠናከረ ስራ እየተሰራ እንደሚገኝ የጠቆሙት የንግድ ቢሮ ምክትል ቢሮ ኃላፊው ህብረተሰቡ መሰል ህገወጥ ድርጊቶችን ለመከላከል በነጻ የስልክ መስመር 8588 ጥቆማ እንዲሰጥ ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ቢሮ ኃላፊ አቶ መስፍን አሰፋ በግብይት ወቅት የኮሮና ቫይረስ ወረርሽኝ ተጋላጭነትን ለመቀነስ የጥንቃቄ መመሪያዎችን በአግባቡ መተግበር እንደሚገባ ገልጸዋል። አነስተኛና መካከለኛ ኢንዱስትሪዎች የአምራዊ ፈጠራ መብቶቻቸውን እንዲያስጠብቁ የኢትዮጵያ አምራዊ ንብረት ጽህፈት ቤት አሳሰበ። የዘንድሮ ዓለም አቀፍ የአምራዊ ንብረት ቀን አምራዊ ንብረትና አነስተኛና መካከለኛ ንግድ ተቋማት ሀሳባቸውን ያካፍሉ በሚል መሪ ሀሳብ ተከብሯል። የጽህፈት ቤቱ ዋና ዳይሬክተር አቶ ኤርሚያስ የማነ ብርሃን በዚህ ወቅት እንደተናገሩት የህዝቦችን የአምራዊ ንብረት ግንዛቤ በማሳደግ ለአምራዊ ንብረት ጥበቃ ተገቢውን ዋጋ መስጠት ይገባል ብለዋል። አብዛኞቹ አነስተኛና መካከለኛ ኢንዱስትሪዎች የአምራዊ ንብረት ፈጠራ መብት እንዳላቸው አያውቁም ሲሉም ተናግረዋል። በመሆኑም በተመሳሳይ ምርቶች የገበያ ድርሻቸውን እንዳያጡ የአምራዊ ንብረት ውጤታቸውን በማስመዝገብ መብቶቻቸውን እንዲያስጠብቁ አስገንዝበዋል ዋና ዳይሬክተሩ። ምዝገባው ንግዳቸው በተወዳዳሪነት እንዲቀጥልና ስራቸውን ለማሻል መልካም አጋጣሚ እንደሚፈጥርላቸው በመጠቆም የአምራዊ ንብረት እውቀት ሲኖራቸው የአምራዊ ንብረት መብቶቻቸውን ስትራቴጂያዊ መወዳደሪያ መሳሪያ በማድረግ ይጠቀሙበታል። በዚህም ምርቶቻቸውንና አገልግሎቶቻቸውን ለግብይት ሲያውሉ የንግድ ስራዎቻቸው የተሻሉና ትርፋማ ማድረግ ከመቻላቸው በተጨማሪ በትብብር ሽርክና ለመስራት መልካም አጋጣሚ ይፈጥርላቸዋል።
የአምራዊ ንብረት ባለቤቶች የተሰጣቸውን የባለቤትነት ማረጋገጫ በመያዝ ብድር የሚያገኙበት አሰራር መዘርጋቱን ገልጸዋል። በፖሊሲዎችና ደንቦች ላይ ክለሳ እየተካሄደ መሆኑን ማስተዋውቀዋል። ዚህ መነሻ የኢትዮጵያ አምራዊ ንብረት ጽፈት ቤት ከሌሎች መንግስታዊ አካላት በተለይም ከብሔራዊ ባንክ ጋር ባደረገው ጥናት ባንኮች እና የመድን ድርጅቶች የአምራዊ ንብረት ባለቤቶች እንደ ቁሳዊ ንብረት ሁሉ የአምራዊ ንብረት መብት ባለቤትነትን ማረጋገጫዎችን መያዣ በማድረግ የብድር አገልግሎት ማግኘት የሚችሉበት ስርዓት በብሔራዊ ባንክ ተቀርጾ በህዝብ ተወካዮች ምክር ቤት ጸድቆ አዋጅ 1149/2011 ጸድቋል። ኢዚያ እንደዘገበው ዓለም አቀፉ የአምራዊ ንብረት ቀን በዓለም ለ21ኛ ጊዜ በኢትዮጵያ ደግሞ ለ18ኛ ጊዜ ነው የተከበረው።